የውስጥ አንድነትን ማስጠበቅና ተፈናቃይ አዝላይ ከደሴና ኮምቦልቻ ከተሞች ሌሎች አካባቢዎች ሊማሩ ይገባል ሲሉ በደሴ ከተማ ዙሪያ የህልውና ትግሉን ሲደግፉ የነበሩ ግለሰቦች ተናገሩ። ተፈናቃይን ከክትትል አርቆ ማስቀመጥ ለህልውና ትግሉ ትልቅ ስጋት መሆኑን ማንስተዋል። ዝርዝሩን አብረን እንከታተል። ዜጎች ሀገራቸውን ከነፍሳቸው የሀገርን ህልውና ከቤተሰብና ግላዊ ፍላጎታቸው አልቀው በጦር ሜዳ ይዋደቃሉ። በዚህም የሚሞቱለት ሰላማዊ ህዝብ በተረጋጋ ሁኔታ ልገኝ ሲልና ጠላቶቻቸው መደበቂያ አድርገው ሲገኙ የመሰዋትነት ዋጋቸው እንደቀለለ እንዲሰማቸው ያደርጋል። አቶ በረድ ጌታነህ በደሴ ከተማ ወጣቶችን በማስተባበር ሰዎች በብሔራቸው ምክንያት ጥቃት እንዳይደርስባቸው በሚል የማስተባበር ስራ እየከወኑ በነበረበት ወቅት በከተማው ውስጥ በተከፈተው ጥቃት እጅጉን ማዘናቸውን ይገልጻሉ። ያንተ የጁንታ አባል ነህ እየተባለ የሚገደልበት ሌላ ቦታ ተመክሮ አለ። እሱ እንዳይኖር መጨረሻ ላይ ግን ያ ሁሉ ነገር ሆኖ ምንድነው ከዛው ከውስጥ ያለው ሰው ይተኩሳል ብለ ታስባለህ? በፍጹም አታስበውም። 30 አመት ይሄን ያህል ዘመን አብሮ ይኖረ ጎረቤትህ የተዋለድከው የተጋባው ይተኩስብኛል ብለ እንዴት ታስባለህ? ወገንህ እኮ ነው፣ ዜጋህ እኮ ነው፣ ኢትዮጵያዊ ነው፣ አብረህ ነው ይኖርከው። እንዴት ብለህ ነው ያንን ሰው እንዲህ ያደርጋል ብለህ የምታስበው? ደሴ ላይ እንዲህ ያደርጋል ብለህ ከዚህ ነው መማር ያለበት ሌላው ነው ምለው ያለ። ከዚህ እንደ እባብ ብልህ እንደ እርግብ የዋህ መሆን ይጠይቃል። በጦርነት ሚሆን በግንባር ማጥቃት የመከላከያ ሰራዊት ብልጫ ወስዶ እየተዋጋ ያለ ደሴ ተይዛለች ተብሎ ከውስጥ ተኩስ መከፈቱ ሁኔታውን አስቸጋሪ አድርጎታል የሚሉት ደግሞ ከወጣቶች ጋር የማስተባበር ስራውን ይከውኑ የነበሩት አቶ መላኩ ናቸው። ይህ የከተማ አስተዳደሩ ብቻ ጥፋ ሳይሆን ማቀው ሰው ነው ምናምን የሚባል ነገር አይሰራም በዚህ ሰዓት። ለምን? ይህ ሁሉና ጦርነት ነው። ወይም የደቦ ፍርድ ሰተ ግደል ወይ ምናምን ሳይሆን ተከታትለ አካባቢን ወይም ማጽዳት አለብህ፣ መጠበቅ መቻል አለብህ እኩል ማለት ነው። ስለዚህ የተወሰነ ክፍተት ተፈጠረ። በዛች በትንሽ ክፍተት ደሴና ኮምቦልቻ እዚህ ደርሰዋል። እናም በበላይነት በብዙ በዛ አካባቢ ተድኮ በበላይነት እያሸነፈ ያለው እኛ ሰራዊት ነው። በምን ኃይል ነው እንዴት ሊገቡ የሚችሉት? በመቅጽበት ብለ ስትል በጣም ነው የሚደንቅ። እንዴት ገቡ ስትል ደግሞ የሚመጣ ሰው አታይም። ሰራዊት የኛ ሰራዊትም እዛ አለ። ከተማው ያለው ተደብቀ የነበረው ነው የሚተኩሰው። ውጅንብር ይፈታል፣ ህዝቡ ይጫጫዋል፣ ይሄዳል። በቃ እንደዛ ነው የተደረገው ደሴ ላይ። ማን ነው ለነሱ እንትን የሚያደርገው? መከታተል፣ አካባቢያቸውን ማጥናት ከነሱ ጋር፣ ከዛም ይሆን መጥቶ እዚህ የተቀላቀለ እነሱ ጋር ይኖር ይችላል። ያንን ማጽዳት መቻል አለበት። ሁሉም ከተሞች ከደሴ ይማሩ የሚሉትን በተግባርም የተገነዘቡትን ሀሳብ ሲያስረዱ ተፈናቃዮችን ከክትትል አርቆ ማስቀመጥ ትልቅ ስጋት መሆኑን በመጥቀስ ነው። ፍተሻ ተደርጎ ወደ 300 ምናምን ኦልሞስት 400 ናቸው እዛ ውስጥ የተያዙት። ተፈናቃይ ካምፕ ውስጥ እንጂ ምን ደሴ ውስጥ ብቻ እዛው ጦር ቅርብ ነው አልኩህ እኮ የጦር ቀጠና ውስጥ ናቸው ያሉት ተፈናቃዮቹ። ያንን ሁላ ክሊር ማረጋለሁ። የጦር ቀጠና ውስጥ ተፈናቃይ አስቀምጠህ ጦርነት እኔ አይቻልም። የሚገባውን ኃይልህን ያውቃል፣ ለእነሱ ሪፖርት ያደርጋል፣ ሲወጣም ያውቃል። ያ ተፈናቃል ውስጥ ተቀላቅሎ የሚቀመጥ ሰው ማለት ነው። ተፈናቃዮቹን እንዳሉ አይደለም፣ እዛ ውስጥ ያለ ሰው ሲጀመር ከዛ ቀጠና መውጣት። አዎ፣ ስለዚህ ተፈናቃዩ እዛ ስላለ እዛ ውስጥ አሉ እነሱ በእነሱ ስም። መንግስት ከተታውጆ ወጣቶችን ለተጠባባቂ ኃይል አዘጋጅቶ መሳሪያ መንፈጉ ደግሞ ህልውና ለመታደግ አስቸጋሪ እንደሆነ በማብራራት ስጋቱን ለመቀነስ የህልውና ዘመቻው ሲጠናቀቅ መሳሪያ ማስመለስ የሚቻልበትን መንገድ መንግስት አመቻችቶ መፍትሄ መስጠት ይኖርበታል ብለዋል። ዛሬም ድጋሚ የምናገረው ነገር ምንድን ነው? የህልውና ጉዳይ ነው። የህልውና ጉዳይ የሰላም ጉዳይ ሲያልቅ ትጥቁን መመለስና ወደ ሰላማዊ ኑሮ መግባት። ይሄ ደግሞ ባህላችንም ነው። ይሄ የአማራ ገበሬ ማረስ ይችላል፣ መዋጋት ይችላል። ጦር ቀጠናውን አካባቢ ከዛ ከጦር ቀጠናው ወጥተው ወይም እንትን ብለው የሚመጡትን እንትን የሚይዝበት ወይ የሚከላከልበት መሳሪያ ሳሰጠው እንዴት ነው ሊከላከል የሚችለው? ይሄ መደረግ አለበት። አሁንም አካባቢ መጠንቀቅ ያለባቸው በዛ ነው። በዱላና በእንትን የሚሆነው ከተማ ውስጥ ከገባ በኋላ ተደብቀህ የምታደርገው ነገር ነው። እስከሚገባ ግን በዛ ሊከላከልልህ አይችልም። አለ እንዴ! አሁን የኮምቦልቻ ልጆች ህይወታቸውን የሰዉት በዛ ምክንያት ነው። ታውቃለህ፣ እነሱ የያዙት እንትን ነው፣ እነዚያ የያዙት። ደሴ ላይም እንደዚህ አይነት ነገር ተፈጥሯል። ይሄ ነገር ከቀረ ምን ያደርግለታል? ሰው ነፍጥ ፈልጎ ምንድን ነው የሚያገኘው ጥቅም? ስለዚህ አሁን የህልውና ጉዳይ ነው። አሁን መስጠት፣ በኋላ ግን መመለስ።